ተናስተልን እንዴናችሁ ሼፍ ዮናስ ነኝ ከኢትዮሼፍ እንደምሰነበታችሁ እንደምንከረማችሁ መቼም በጣም ባለሙያ የሆናችሁ እንደሆነ ተስፋ አደርጋለሁ ቀላል ምግቦችን በዚህ ቻናል የላክላችሁ ስለሆነ የዌብሳይታችን የተቀላቀላችሁ በመሆኑ ጠቃሚ ሆናችሁን ተስፋ አደርጋለሁ ዛሬ ደግሞ የካሮት ሾርባ እናዘጋጃለን በካሮት የሚዘጋጅ ሾርባ አንድ ጊዜ ነው ካሮት በጣም የሚረክስበት ሰዓት ምን እናድርገው የሚል ሐሳብ ስለመጣላችሁ እንግዲህ ካሮት ረከስ ባለበት ቀን ይሄንን የሾርባ አሰራር ሰርታችሁ በተለይ ደግሞ የጥር ብርድ ሲያጋጥማችሁ በክረምት ሲሆን የሾርባ ሰርታችሁ ተጠቀሙ በጣም ብርዱ ለመከላከል ይረዳችኋል ማለት ነው። እንግዲህ ግብአቶቹን አስተዋውቃችሁና ከዛ ወደ አሰራሩ እንሄዳለን ማለት ነው። የትም አትሄዱ ተካተሉ። ግብአቱን እንግዲህ ላስተዋውቃችሁ የመጀመሪያ ግብአታችን ግማሽ ኪሎ ግራም የበረጅሙ የተፈቀፈቀ ካሮት ያስፈልገናል። ለጋ ካሮት በጣም ተመራጭ ነው የሚሆነው። እንዲሁ ደግሞ ሽንኩርት እዚህ ጋር አማራጭ ነው ያሳያችሁ። ቀይ ሽንኩርት ማድረግ ይችላላችሁ ወይ ደግሞ ፋሮ ሽንኩርት ማድረግ ይቻላል። ተቀላቅሎ ሲሰራ በጣም ጥሩ ጣዕም ይሰጣችኋል። ደቆ የተከተፈ የሰለሪ ግንድ ሰለሪ ያስፈልጋችሁ የሾርባ ቅጠል የሚባለው ነው እሱን እንጠቀማለን። እንዲሁ ደግሞ ነጭ ሽንኩርት ዋናኛ ግብአታችን ነው። ዱቄት እንጠቀማለን። እንዲሁም ወተት እናደርጋለን። የአትክልት መረቅ እንጠቀማለን። ቂቤና ዘይት ቀላቅለን እንጨምራለን። ማጣፈጫ ደግሞ እንዲሆን ጨውና ቁንዶ አድርገን እንግዲህ ዛሬ የካሮት ሾርባችን እንዴት እንደሚሰራ ተመለከታላችሁ። በጣም ቆንጆ ቢጫ የሚሆን ከሾርባ አይነት ነው። እሱን ከኔ ጋር አብራችሁ እንሰራለን። ኢትዮ ሼፍ የናንተ ነው፣ ታተርፉበታላችሁ። የትም አትሄዱ፣ ተካተሉ። ቀጥታ ወደ ድስታችን ሄደን ሾርባችን እናዘጋጃለን። ተካተሉ። ወደ ሾርባ አበሳሰሉ እንሄዳለን። አሁን ድስታችንን አዘጋጅተናል። 2 ሾርባ ማንኪያ ዘይት እንጨምራለን። 50 ግራም ያክል ቂቤ አደርጋለሁ። በዘይት ብቻ መስራት ትችላላችሁ። በዚህ መልክ ቂቤው ከቀለጠ በኋላ እንግዲህ እነዚህን አትክልቶቹን ካሮቱን፣ ሰለሪ፣ ሽንኩርቶች አንድ ጊዜ ጨምረን ነው የምናበስለው ማለት ነው። በደንብ ካበሰልን በኋላ ዱቄት እንጨምራለን ማለት ነው። አሁን ከሽንኩርቶቹ ጀምራለሁ። ሽንኩርቶቹ ገብተዋል። ወዲያ ደግሞ ካሮት ይገባል። ጨምራለሁ። ሰለሪ ጨምራለሁ። ጨምሬ በደንብ እንዲበስል ተዋለው ማለት ነው። ይሄ እንግዲህ ወደ 10 ደቂቃ 5 ደቂቃ ይፈጃል። የትም አትሄዱ። ከኛ ጋር ከሆናችሁ ዛሬ ቆንጆ ሾርባ ትጣላችሁ። ኢትዮ ሼፍ እናንተ ነው። ተካተሉ። እሺ ወደ ቀጣዩ ስራችን እንገባለን። ዋው በጣም ቆንጆ ነው በስሏል። እንደምትመለከቱት ካሮቱ ሽንኩርቱና ከሰለሪ ጋር በስሏል። አሁን አንድ ሾርባ ማንኪያ ያክል ነጭ ሽንኩርት አደርግበታለሁ። ይሄን ካደረኩ በኋላ ቀጣይ ስራችን የሚሆነው ዱቄት እናደርጋለን። 3 ሾርባ ማንኪያ ዱቄት ጨምራለሁ። ፉርኖ ዱቄቱን ካደረግን በኋላ እንደዚህ እንዲዋሃድ ታጉታላችሁ። ቀጣይ ስራችን ነው እንግዲህ መረቁን እንከልስና ለ25 ደቂቃ ያክል ሾርባው ይንተከተካል። ከተከተከ በኋላ በጨው በቆንጆ በርበሬ እናጣፍጠዋለን። ከዛ በኋላ በምግብ መፍጫ እንፈጨዋለን። ከፈጨን በኋላ ወደ ድስት እንመልስና በወተት እናጣፍጠዋለን። መጨረሻ ጨውን አስተካክለን እናውጣለን ማለት ነው። የትም አትሄዱ፣ ተካተሉ። አትክልት መረቅ ጨምርበታለሁ። እንግዲህ በደንብ አድርገን እንደዚህ አትክልት መረቁ ጨው እናደርጋለን። ቁንዶ በርበሬ አድርገን የላውሮ ቅጠል ጨምርበትና ከደናል
25 ደቂቃ ይቆያል። ከ5 ደቂቃ በኋላ ይፈጫል፣ ወተት ይገባል፣ ይወጣል ማለት ነው። የቲማቲም ተካተሉ ቤተሰቦቻችን በጣም በሚያምር ሁኔታ ካሮት በስሎናል። አሁን ማደርገው ምንድነው እሳቱን አጠፋዋለሁ። ትንሽ አቀዘቅዘውና በምግብ መፍጫ ፈጭቸው ወደ ድስቱ መልሰዋለሁ። ከመለስኩ በኋላ ወተት አድርገበት ለ5 ደቂቃ ተክትኬ እንዴት እንደሚቀርብ ትመለከታላችሁ። የትም ካሄዳችሁ ከኛ ጋር ከሆናችሁ ታተርፋላችሁ፣ ባለሙያ ትሆናላችሁ። ኢትዮ ሼፍ እናንተ ነው። ተካተሉ ቤተሰቦቻችን። የካሮት ሾርባችን ደርሷል። እንግዲህ እንደነገርኳችሁ ከበሰለ በኋላ በደንብ ከ25 ደቂቃ ከተከተከ በኋላ ላውሮ ቅጠሉን አወጣ ነው። ከዛ ላ በምግብ መፍጫ ትፈጩታላችሁ። ከዛ ላ አንድ የውሃ ብርጭቆ ያክል ወተት ጨምረን ለ5 ደቂቃ አልተከተከን አውጥተነዋል። እንግዲህ ወደ ተቃረባል ነው። አንደኛው አቃረባችን እንግዲህ ከላዩ ላይ ጥሬ ካሮት አድርጋችሁ ማቅረብ ነው። አንደኛው ደግሞ በፐርስሊ አስቂጣችሁ እንግዲህ በዚህ መልክ ማቅረብ ትችላላችሁ። እንደምነግራችሁ እናንተ ግብአቱ ላይ አንድ ነገር እየጨመራችሁ ምግቡ ላይ ማሳደግ ትችላላችሁ። እዚህ ላይ ክሬም አድርጋችሁ መጨመር ይቻላል። በዚህ መልክ እንግዲህ አቀርባችሁ እንድትመገቡት እንጋብዛችኋለን። የዛሬው የካሮት ሾርባ አሰራር ይሄን ይመስላል። በሌላ ምግብ አሰራር ዳግም እስክንገናኝ ዛሬ ሰናበታችኋለሁ። መልካም ጊዜ፣ መልካም ቆይታ። ሼፍ ዮናስ ነኝ ከኢትዮ ሼፍ። ቻው።